እንደምን ቆያችሁን ወድ የኢንፎቴመንት አዲስ ቤተሰቦች አሁን የደረሰ መረጃ አለ አብራችሁን ቆዩ በዘመናዊ የግብርና ስራዎችና ለስደተኞች መብት ተቆርቋሪነቷ የምትታወቀው ኢትዮጵያዊቷ ስደተኛ ይግቱ ጉደታ ጣሊያን ውስጥ በሚገኘው ቤቷ ውስጥ በዘረኞች መገደሏ ተገለጸ የዚህችን ግለሰብ ግድያ አፈጻጸምና ሙሉ መረጃ ይዘንላችሁ መጥተናል እስከመጨረሻው ይከታተሉን ከዛ በፊት ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ በመቀጠልም በምንለቃቸው መረጃዎች ቶሎ እንዲደርሶት የደውል ምልክቱን በመጫን ኦል ማለቱን እንዳይረሱ በጣሊያን ውስጥ ከፍየል ወተት በመታዘጋጀው አይብና ለስደተኞች መብት ተቆርቋሪነቷ የምትታወቀው ኢትዮጵያዊቷ ስደተኛ ይግቱ ጉደታ ቤቷ ውስጥ ተገድላ መገኘቷን ፖሊስ ማሳወቁን በጣሊያን የኢትዮጵያ ኤምባሲ ቢቢሲ አረጋግጧል በጣሊያን የኢትዮጵያ ኤምባሲ ፐብሊክ ዲፕሎማሲ ሰራተኛ የሆኑት አቶ ደሳለኝ መኮንን እንደተናገሩት ናንት ግድያው ከተፈጸመ በኋላ ፖሊስ ባደረገው ማጣራትና ምርመራ በኢጊቱ ተቀጥሮ ይሰራ የነበረ ተጠርጣሪ ስደተኛ ወንጀሉን መፈጸሙን እንዳመነ ገልጿል ፖሊስ እንዳለው ኢጊቱ ጉደታ ትሪንቶኖ ውስጥ በሚገኘው ፍራንሲሎንጎ በተባለ ስፍራ ባለው መኖሪያ ቤቷ ውስጥ ጭንቅላቷ ላይ ጉዳት ደርሶባት አስክሬኗ እንደተገኘ ገልጿል ምርመራ ያደረገ እንደሆነ የገለጸው ፖሊስ የአግቱ ጉደታ ሞት ጭንቅላቷ ላይ በመዶሻ በመመታት የተፈጸመ ግድያ ወንጀል ሳይሆን እንዳልቀረ ገልጿል በሮም የሚገኘው የኢትዮጵያ ኤምባሲ በኢግቱ ጉደታ ሞት በተመለከተ በፌስቡክ ገጹ ላይ የተሰማውን ጥልቅ ሐዘን ገልጾ ግድያው በተመለከተ ኤምባሲው ከጣሊያን የውጭ ጉዳይ ሚኒስቴር ጋር በመሆን በቶሎ አጣርቶ ይፋ እንዲያደርግና ወንጀለኛው ለፍርድ እንዲቀርብ በትኩረት የሚሰራ መሆኑን አመልክቷል የይግቱ ግድያ ኢትዮጵያውያን ዘንድ ብቻ ሳይሆን በጣሊያን ላይ ትልቅ ድንጋጤና ሐዘንን የፈጠረ መሆኑን የገለጹት አቶ ደሳለኝ በተለይ በስደት ወደ ጣሊያን የሚመጡ ኢትዮጵያውያንና ሌሎች አፍሪካውያንን በመርዳት የምትታወቅ ስለሆነ ወንጀሉ በስደተኞች ዘንድ ታላቅ ሐዘንን አስከትሏል ብለዋል ለቻናላችን አዲስ የሆናችሁ ሰብስክራይብ የሚለውን በመጫን በመቀጠልም የደወል ምልክቱን በመንካት የቻናላችን ቤተሰብ በመሆን አዳዲስ እና ወቅታዊ መረጃዎችን ይከታተሉ መረጃችን ወቅታዊ ሆኖ ካገኙት ላይክ ያድርጉ ስለ መረጃችን አስተያየት ካሉት በኮመንት መጻፍ ላይ ጻፉልን ስለተከታተላችሁ እናመሰግናለን